አሁን ደግሞ የማሳያችሁ መሰረታዊ የሆነ የዲሽ አስተካከል አገጣጠም ዲኮደር ቢበላሽ ከውስጥ እንዴት እንደምትሰሩ በቃ ሙሉ ዝርጋታ ነው የሚባለው አይደለ? ሙሉ ዝርጋታውን እሱን ነው ማሳያችሁ እንዴት እንደምታደርጉ ተከታተሉ። በመጀመሪያ ዲሹ ሳህኑ ከተገጣጠመ በኋላ ኖርማሊ ሶስት አይነት ነገሮች ነው ማስተካከል ያለብን። እነሱም አዚሙዝ፣ ኤሌቬሽን እና ኤልኤንቢስኪው ይባላሉ። እዚህ ምስሉ ላይ እንደምታዩቸው አዚሙዝ ማለት ወደ ግራና ወደ ቀኝ የምናደርገው ነው። ኤሌቬሽን ማለት ወደ ላይ ወደታች የምናደርገው ነው። ኤልኤንቢስኪው ማለት ደግሞ ጭንቅላታችን ኤልኤንቢዋ ላይ እሷን የምናዞራት ነው ማለት ነው። እሱን ነው የምናደርገው። ዋናው ነገር እሱ ነው። ግን እሱን ከማድረጋችን በፊት መጀመሪያ ላይ ገመድ ነው የምንቆርጠው። ገመድ እንቆርጣለን። ገመዱን የምንቆርጠው ልክ እንደዚህ ነው። መዳቡን ወደ ላይ እናደርግና አሉሚኒየሞቹን ወደ ታች ነው የምናጥፈው። መዳብና አሉሚኒየሙ በጭራሽ መገናኘት የለበትም። ከዛ ኮኔክተሯን እናስራታለን ማለት ነው። እዚህ ጋር እንደምታዩት በሁለቱም ጫፍ እንደዛ ካደረግን በኋላ ቀጥታ እቤት ሄደን ዲኮደሩ ላይ ነው የምንሰካው። አንዱኛውን ዲኮደሩ ወይም ሪሲቨሩ ላይ እዚህ ጋር እንደምታዩት ቦታውን አያችኋት፣ ኤልኤንቢን የሚለው እሷ ላይ እንሰካለን ማለት ነው። እሱ ላይ ከሰካን በኋላ ወደ ውጭ የሚወጣውን ገመድ ይዘን ሄደን ፋይንደራችንን እንገለብጠዋለን። ከጀርባ ስንገለብጠው ቱ ሪሲቨር እና ቱ ኤልኤንቢ የሚላለው ቱ ሪሲቨር የሚለውን እንሰካዋለን ማለት ነው፣ ከሪሲቨሩ የሚመጣ ስለሆነ። ከዛ ቀጥሎ ሌላ አጠር ያለች ክር እናዘጋጃለን። እሷንም እንደነዛው ነው የምንቆርጣት። ኮኔክተር እናደርግበታለን። እዛ ከቆረጥን በኋላ ቱ ኤልኤንቢ የሚለው ላይ ፋይንደሩ ላይ እንሰካና ወደ ኤልኤንቢ ጭንቅላቱ ላይ እናደርጋለን ማለት ነው። እሱ ላይ ካደረግን በኋላ ነው አሁን አዚሙዝ፣ ኤሌቬሽን እና ኤልኤንቢስኪው የምንጠቀመው ማለት ነው። አሁን ከዛ እንደምታዩት ፋይንደራችን ይበራል። እዛ ጋር ግን ዜሮ ነው ስታዩት። ሰው ቀስ ብለን ሳህኑን ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች ስናደርገው ሲግናል መግባት ይጀምራል። ሲግናል መግባት ሲጀምር ማለት እቺ ሲግናል ኢንዲኬተሯ ወደ 5 ወደ 6 ወደ 7 ወደ 8 እያለ እስከ 10 ድረስ ይሄዳል ማለት ነው። ልክ እንደዛ በሚሄድልን ጊዜ ልክ 10 ላይ ምናምን ከሆነ ገብቷል ማለት ነው። እዛ ጋር አስረን ውስጥ ገብተን ሰርች ማድረግ ነው ማለት ነው። እንዴት ሰርች እንደሚደረግ ደግሞ ባለፈው ሰርች የለቀኩት ቪዲዮ አለ፣ እሱ ማየት ትችላላችሁ። በጣም ግልጽ በሆነ በቪዲዮ ነው እሱ፣ እንደው ሙሉ እይታውን እያሳየኋችሁ ምናምን ነው እንትን ያልኩት፣ እሱ ማየት ትችላላችሁ ማለት ነው። እና ጀስት በቀላሉ ዲሽ ማስተካከል ማለት ይሄም ማለት ነው። ጀስት ኃይል መጠቀም አይፈልግም። ቀስ ብላችሁ፣ በጣም ቀስ ብላችሁ፣ ምክንያቱም ሲግናሏ በጣም እንትን ናት ያላት ስትሬንግዝ አለ አይደል? በጣም ትንሽ ነው እና አንዴ በእኛውን ብዙ ጊዜ ስትሞክሩ በእጅ ራሱ እኮ ማስገባት የሚቻል ነገር ነው፣ ቀላል ነው። ስትሞክሩ ማይገባላችሁ ስለምትፈጥኑ ቶሎ ቶሎ እንዲህ ስለምታደርጉ። ቀስ ብለን አሁን እንደማሳያችሁ እናስገባዋለን ማለት ነው። አመሰግናለሁ።